ተከተለኝ። ቆንጆ ወደዛ ተከተለ ወደዛ ምን አባቱ አመጣ ቡና ደስማም ነገር ይሄ እሺ በቃሽ እሺ እሺ በቃ ችግር የለም እሺ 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 ቻው አብረሽ አብረሽ ና እንዴ ናት አሚን አሪ ምን ይዳል ይመጣል እንዴ ሱቂ ድና ማለት ነው ወጥ ብላ ቡና ይዘልኛ ቡና አልቋል ሌላ ምፈል ሌላስ ምን ማለት ሌላ ምን አልፈልግም በቃ እሱ ይዛልኛና ደሞ ወደ ሌላ ቦታ እንዳትሄድ ቶሎ ይዛልኛ እንዳትቆይ እስቲ ማጥሽ አንተ ሰው ልጠይቅ ነው ቤት ጠፍቶብኝ ነው ትነግረኛለህ እዚህ ሰፈር ከየት መጥተሽ ነው ከሩቅ ሰፈር ነው የመጣሁት ቤቱን ግን አላውቅም እንደው እስኪ እንድትነግረኝ ብዬ ነው ማለት የማንን ቤት ፈልገሽ ነው ወይ ስሙን ምናምን አታውቂም ባለቤት ስሙ ጠፍቶብኝ ነው ታዲያ እንዴት አሁን እንደዚህ እኮ አይገኝም ወይ ደግሞ የቤቱን ምልክት ምናምን ነገር ታውቂያለሽ በዚህ አካባቢ አቅጣጫ ብሎኝ ነው ሰው የጠቁመኝ ወደዚህ ነው ሌላ ምልክት ምት በዚህ ውስጥ ገባ ብሎኝ ነው ነገሩኝ እኔ ምንም አላውቀው አልቻለሁ በቃ ወደ ቤቴ ልመለስ ነው ሳላገኝ በቃ እስቲ ወይ እዛ ጋር የሚያክሰው ማይጠፋም ወደ እዛ ዞር ዞር ብለሽ በቃ ደረን ይልፈል በዚህ ሰዓት አሁን ቆይ ምንድን ነው ቤት ጠፍቶባት ነው ስለከፋ ነው ቆይስማ እማ ለከፋ ነው ጭራሽ ቤት ጠፍቶባት እኮ አመስ አይ እስቲ ቆይ እንደው በማንኛውም እስቲ ቆይ የሆነ ነገር ልበለ ከየት ሰፈር ነው ቆይ የመጣሽ ከሩቅ ሰፈር ነው ከሩቅ ሰፈር አይ እዚህ ሰፈር ብዙ ወንዶች ስላሉ እኮ እንዳይጠፉሽ ፈርቼ እኮ እኔ አሮጊት ነኝ ማን ይለክፈኛል ይህን የመሰለ አቋም ይዘሽ እንዴት አሮጊት ነኝ ብለሽ ታስቢያለሽ እኔማ ትልቅ ሴት ነኝ ማን ይጠይቀኛል እኔ ማንም አይጠይቀኝም ስልክ ቁጥር አሉት እንዴ ለምን ስልክ ቁጥር የምጠይቀኝ ልጄ አይ ስልክሽ ካለኝ እስቲ ቆይ አንዴ ስልክሽ እስኪ እንደ ለምን ነው ስልክ የምሰጠው? ማግቢ የምሰጠው? ምን ችግር አለ? ሰው እኮ የሚግባባው ሰው የሚተዋወቀው እኮ መጀመሪያ በስልክ ነው አይደል? አይ አረ ዘይድ ምን ብዬ ነው ስልክ የምሰጠው ለአንተ ደግሞ? አንቺ ደግሞ ቆንጆ ስትባይ ታካብጃለሽ። አረ ምን ፈጣን ትልቅ ሴት ነኝ ለአንተ ስልክ የምሰጠው ምን አርግ ብዬ ነው የምሰጠው? አንዴ ቁጥር ልስጥ። አረ ምን አንተ ወደ ዘይድ ምን ማታ ደውልልሻለሁ ካርድ ሞላልሻለሁ። አረ ወደ ላይ እየተከተልክ ስልክ ሰጠኛል ወደ ዘይድ። አረ እኔ ቆንጆ ነኝ ስለራ ያለ ነገር እኮ ምን ፈልጋ ነው ካነጋው ወደ ዘይድ እንዴ አታፈረም እንዴ አንተ ሞግት እኮ ነኝ እንዴት ትከተለኝ አታፈረም እንዴ እኔ ከዛ ጀምር ልትከተለኝ ቆንጆ ወደ እኮ ነው እንዴ ልትከተለኝ ወደ ዘ ምን አባቴ እከዚ ታራራ ሳይ ተራፋ ተጀመረ እንዴ ቀስ ይያለ ተከተልከኝ የምትመጣ አታፈረም እንዴ ቆይ ምንድነው እኔ የምትፈልጊው ነገር እንዳለ እኮ አረጋግልሻለሁ አንቺ ትከተለኝ አለ እኔ አፈልግም እንዴ አንተ ልጅ ወጣት እኮ አንቺ ወጣት ነው ቆንጆ እኮ ነሽ ገና ነው ወደ ዘይ ገሻገት አረ ዘይ ልንካ ተከተል ቀረብሻት እኔ ቆንጆ ነሽ ብዬ እኔ የመሰለ ሰው አግኝተሽ አረ ዘይ በጣም በስማ ወልደ ፈስኩም እንዳንተ አይነቱ ባለገ ጫል ልጅ ደግሞ ከኔ ይከተለኛል እንዴ እንዴ አፈረም እንዴ ይህ ታይገጽ ባለሱቅ ቡና አለ? አዎ አለ። ባለዚህ ስንት ነው ያለ? ባለ 10 ብቻ ነው ያለ። እሺ አንቺ
ተላላው አንተ ልጅ ወይ ማዛ ሆነች ቀይ ረዘም ያለች ልጅ ቤታ አይጣም እንዴት ምን አነሰኝ ቀይ ረዘም ያለች ቀይ ረዘም ያለች አዎ አላም ላይ ነው አላም ናታ ስማ ታቀታላች አላም እናለማ እዛ ላይ ናቸው ትንሽ አሁን ደርሳቸዋል እዛ ቤት እኮ እዚህ ነው እቺን ቤት አልፋቸው ማለት ነው ልክ ስታልፋቸው ሁለተኛው ወር እንደዚህ በዚህ ወደ ግራ ማለት ነው ማዛ የሳበር ነው አንፋፋለሁ አንፋፋኩና የሳ አይሆናል ቀይ ቀይ ትንሽ ወፍራ ያለች ረዘም ያለች በቃ የሳም ግጠኛ ነኝ እንዴ ሄዱ በቃ ያው ጀልሽ መጥቻለሁ
ሄሎ ኦ ኖ መጣቡና ባስማም ነገም እንደማመድ ሰዓት ይለኝ ማጣጣቂ ነው ወንድ ነው ማስከተለ ይችላል አረ ባስማም ሁን ባስማም ነይ ቸቤሽ ተቀበለ አሁን አንተ ቢያቀኝ ያለው ለምን እንደ መጣው ለዚህ ነው ሰዓት ይለኝ እሱ ነይ ማኔ? አዎ። እሱ አላወቅሽ ማለት ነው። ወንድም እኮ ነው የትንሽ ልጅ ነው። ማኔ ተፋብሽ። ለምንድን ነው ታዲያ መንገድ አረጉት እንትን? ማለት ዝም ብለሽ ትያለሽ እንዴ? አንዴ አንተ ነገር ማለት ነው። ሰው ተሳስተሽ ነው ባይኔ ምንም ያለው እንትን ያልከኝ ታስቸግራለህ እንዴ ነው አይደል እንዴ አራማ ዘርግ ነው ያለው ጫት ማሳለኝ ማነኝ አዎ እኛ ለጥላንች ምን ያለው እንግዲህ አብረሽ ሰው ነው እንደተረፈ እኔ አንቺ እኔ እንደዚህ ነገር ያለው ይከተለኛል እኔ ምን ነው ሲጀምር